الله العظيم وقال المصطفى الكريم صلى الله عليه وسلم لا يؤمن أحدكم حتى يكون هواه تبعا لما جئت به. الحمد لله رب العالمين. يزور صلاة بجمع على سجدنا الله إنما سجدنا لنا بمكتلم دمو في مشيئة الله بالله ملكان فقادنا في الله قوت بسامنتو دقمو ببروغراماتين برسول الله تمرت بيت وسط مقنايتاتين هي رسول تمرت بيتنا ይህ አላህ ቤት ነው። በዚህ ውስጥ መገናኘታችን ደግሞ አላህን ልናመሰግን ይገባል። በሶስተኛ ደረጃ ደግሞ الرسول ምን አሉ ሰለላሁ ዐለይሂ ወሰለም በዱንያ ላይ የጀነት ጨፌ ካያችሁ አትለፉአል። የትጋ ነው በዱንያ ላይ ያለው የጀነት ጨፌ ሲባሉ ታዕሊም ያለበት ቦታ ላይ ነው። አሁንም ወንድሞችን ለማስታወስ ወደ ፕሮግራሙ ከመግባቴ በፊት እዚህ ቦታ ላይ የሚገኘውን ጥቅም የሰው ልጅ ቢያቅ ኖሮ ከዚህ ቦታ ላይ አይነሳም። እዚህ ቦታ ላይ ስንቀመጥ ምንም እንደማናቅ አርገን ነው መጀመሪያ የምንቀመጠው። የመጀመሪያው ሐሳብ ይሄ ነው። አቃለሁ የሚል ነገር የለም። سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. ሙቀረቢን የተባሉ መላእክቶች አናቅም ብለዋል። የሰው ልጅ ተነስቶ አቃለሁ ሊል አይችልም። አቃለሁ የሚል ከሰው ካጋጠመ ሸይጣን ነው ማለት ነው። በሁለተኛ ደረጃ ደግሞ እናዳምጣለን ማድመጥ ከዛ በኋላ በውስጣችን ማምጣት ማለት ነው። ከዚህ ጋር በመነሳበት ወቅት ላይ ወንጀላችሁ በሙሉ ተምሮ በሐሰናት ተለውጧል የሚለን አላህ ነው። ላኢላሃ ኢላላህ አላህ ነው የሚለን። ወንጀላችሁ በሙሉ ተምሮ በሐሰናት ተለውጧል። ሰውየው ሐጅ ሄዶ 100,000 ብር ሊያወጣ ይችላል። ሐጅ ደርሶ ያን ሁሉ ፕሮሰስ የምታውቁትን አካሂዶ ጨርሶ ሐጁን ሊቀበለውም ላይቀበለውም ይችላል። ከተቀበለው ደግሞ ያንን ሁሉ ልፋት ለፍቶ ምንድነው የሚለው? አሁን የተወለድክ ሕፃን ልጅ ነህ ነው የሚለው። በቃ ወንጀልህ በሙሉ ረግፎ አሁን የተወለድክ ሕፃን ልጅ ነህ። እዚህ ጋር ግን ተቀምጦ የተነሳ ሰው ምን ይለዋል? አላህ ወንጀልህን በሙሉ ምሬ በሐሰናት ለውጫለሁ። ይሄን የምንወፈቅ አላህ ያርገን። አሜን። ታዕሊም ላይ ዒልም ላይ እዚህም ይሁን የትም ቦታ ላይ ስትሰማ መጀመሪያ ከቀልብህ ውስጥ ያለውን መርዝ ማውጣት ነው። መርዙ ምንድነው? አቃለሁ የሚል ነው። ሙስተዒድ ነን አይደለም? መርሐባ ሙስተዒድ جزاك الله خير. ويقول الله تعالى ወንድሞቼ ዛሬ የማነሳው ነገር ልክ ምሳ ቁርስና እራት እንደምንበላው እንዳረሳው ነው። ልክ ምግባችን እንደማረሳው የማረሳው ነገር ነው። ስለፈለከው ኢባዳ እንደፈለክ ብትነጋገር የእያንዳንዱን ዚክርና የእያንዳንዱን ኢባዳ ፓወርን ብትናገር እኛ እዚህ የተቀመጥነውና እኛን የሚመስል ሁሉ ወደድንም ጠላንም የአኺራ የመጀመሪያ ጥያቄ ሰላት ነው። ረመዳን ትናንት ነበር። እስቲ ስለ ሰላት አላህ በቁርአን ውስጥ የጠቀሳቸውን መጀመሪያ ላስታውስና ወዘኪር ስለሆነ ወደ ዋናው ርዕሴ ይገባለሁ ማለት ነው። መጀመሪያ ማስታወስ ያስፈልጋል። ልክ ነው አይደል እንዴ? አይዋ ኢነ ሰላተ ተንሃ አኒል ፈሕሻኢ ወልሙንከር። ያ አብደላህ ታዳምጣለህ? ሰላት የሚለው አይዋ ስነ ምግባርህን መለወጥ ነው። እየሰገድክ የምትሰርቅ ከሆነ የምትጠጣ ከሆነ የምትቆምር ከሆነ ዚና ቦታ ላይ ያለ ከሆነ የምትዋሽ ከሆነ አልሰገድክም። መስገዱን ሰግደሃል። ከሰላቱ ላይ ማግኘት የሚገባህን አጅር ግን አላገኘውም። በጣም ቋጣሪ ከሆንክ ሰጪ ትሆናለህ። የምትቆጣ ሰው ከሆንክ ደግሞ ሰብረኛ ትሆናለህ። ሰላቲቷ አይዋ ባህሪይህን ለውጣለች ወይ? የዚህ የጭንቅላት ኒዕማ ነው አላህ ትልቅ ኒዕማ የሰጠን። ይሄ የግንባራችን ፊት ለፊት ያለው የሸር ማሰቢያ ክፍል ስለሆነ አላህ ደግሞ በስጁድ ግራውንድ አድርገዋል ኸይረኛ እንድትሆን። ሰላቷ ባህሪይህን ለውጣለች ወይ?
በቤትህ በስራህ በየቦታው ያለው ባህሪይ ተለውጧል ወይ? ከተለወጠ አልহামዱሊላህ ረቢል ዓለሚን። ነገር ግን እየሰገድክ ግን ባህሪይህ የማይለወጥ የሆነ ከሆነ በጣም አስቸጋሪ ነው። ለምንድን ነው ይሄንን የምንለው? አይዋ ይሄ ኢማን የሚባለውና ሁስነል ኹሉቅ ስነምግባር እዚህ ውስጥ ያለው ጠቅላላ ከራሴ ጀምሮ ኢባዳ በሽ ኢባዳ አለን ኢላ ማ ረሂመ ረቢ አላህ ካዘነለት ሰው ካልሆነ በስተቀር አብዛኛዎቻችን ስነምግባር የለንም። ይሄ ሁስነል ኹሉቅ ደግሞ ነገ በሚዛን ላይ የሚቀመጥ ነው። ስለ ሁስነል ኹሉቅ ሲናገሩ ረሱሉ ሰለላሁ ዐለይሂ ወሰለም አነ ዳሚን እኔ ዋስ ነኝ አሉ። ዋሱ ማን ናቸው? አላሁ አክበር ሚን ኩሊ ከቢር። እኔ ዋስ ነኝ ስለ ምግባር ያለው ሰው ጀነት ሊገባ፣ ስለ ምግባር ያለው ሰው ሁስነል ኹሉቅ ያለው ሰው ነገ ከኔ ጎን ይቀመጣል። ከማጎን አላሁ አክበር ሚን ኩሊ ከቢር። ነገር ግን ይሄ ኢማንና አይዋ ሁስነል ኹሉቅ የአንድ ሳንቲም ሁለት ገጽታዎች ናቸው። ከሁለቱ አንዱ ከወደቀብህ አለቅ። ሁስነል ኹሉቅ ከሌለ ኢባዳው የለም ማለት ነው። ኢባዳው ከሌለ ሁስነል ኹሉቅ የለም። የአንድ ሳንቲም ሁለት ገጽታዎች ናቸው። ለመሆኑ መስገድ ከጀመርክ ስንት ዓመት? በዚህ መካከል ስነ ምግባር ለውጥ እንዴት አግኝተሃል? አንዳንድ ሰው ስታየው ቁርአን ሲቀራ ያለቅሳል። አያልቅሱ ማልቀስ ያለቅሳል። ቁርአን ሲቀራ ሰላት ሲሰግድ ዱዓ ሲያደርግ ስታየው ሲንፈቀፈቅ ታየዋለህ። እቤቱ ሲገባ ግን ከሚስቱ ጋር አንድ ቁጥር ጃርቶ ነው ታገኘዋለህ። ስራ ቦታ ላይ ሌላ ባህሪ፣ ከሰራተኞቹ ጋር ሌላ ባህሪ። የዛን ሰውዬ ኢማን ስትመለከት ዲን ያስጠላሃል። የሰውዬው እንደዚህ አይነት ሰው አይደለም። በባህሪው ስታይ ወድቋል ሰውዬው። አንዳንዱ ደግሞ በባህሪው አይዋ በጣም ያስደስትህና በኢማን የወደቀ ይሆናል። ይሄንን ግን ረሱል ነግረውናል። ሰለላሁ ዐለይሂ ወሰለም ሰሃባዎች መጡና ምን አሏቸው? ያ ረሱላህ ሰለላሁ ዐለይሂ ወሰለም እዚህ ጎረቤት ሰፈራችን ውስጥ አንድ ሴትዮ አለች። በኢባዳዋ መቼም እንደ ጉድ ይነገርላታል። ላይ ትቆማለች፣ ምን ትላለች እና አሉ ነብዩ። ነገር ግን ጎረቤቶቿን አዛ ታደርጋለች። ወህየ ፊናር እሷ ጀሃነም ውስጥ ናት። ሌላኛዋ ደግሞ በኢባዳዋ በጣም ደካማ ናት። ያ ረሱላህ ሰለላሁ ዐለይሂ ወሰለም ከሰው ጋር መኖር አይዋ ሶሻል አፌሯ በጣም ጥሩ ነው። ከሰዎች ጋር በጥሩ ሁኔታ ትኖራለች። ወህየ ፊል ጀና ረሱል ያጸደቁትን ማንም ሊሰርዘው አይችልም። እስቲ ቁጭ በልና ዛሬ ማታ ቁጭ በልና ሂሳብ ስታደርግ ከሰው ጋር አይደለም ሂሳብ የምታደርገው። ቁጭ በልና እንዴት ነኝ በሰላቴ ብለህ በል። በሁለተኛ ደረጃ ደግሞ ማስታወስህ ምንድነው? አይዋ ሰለላሁ ዐለይሂ ወሰለም አጂብ ንግግር ስንት ጊዜ ቀርተሃል፣ ባትቀራ ደግሞ ሰምተዋል። ፈወይሉን ሊልሙሰሊን ሰላት ሰጋጅ አይዋ ወይል የሚባል ጀሃነም ተዘጋጅቶለታል። የማይሰግደው ምን ሊያደርገው ነው? ምን አይነት ሰላት ሰጋጅ ነው? الذين هم عن صلاتهم ساهون የመሰለው ቀን የሚሰግድ ያልመሰለው ቀን የሚተው፣ እሱን ሲመቸው ይሰግዳል፣ እሱን ሳይመቸው ያገኘ ቀን አራቱን ረካዓ ወደ 8 ካልወሰድኩ እያለ አጠገቡ ማን አለ? والذين هم يراعون ሰው ሲያይ ብቻ የሚሰግድ። ወንድሜ እንዳትሳሳት። إن الله يعلم ما في الصدور ተኝተህ የምታስበውን ኸይርና ሸር የማቅነኝ በዛች ጉዳይ ነገ አኺራ ስትመጣ መጠየቅ የማይቀር ነው አለ። وإن تبدوا ما في أنفسكم أو تخفوه يحاسبكم به الله فيغفر لمن يشاء ويعذب من يشاء والله على كل شيء قدير. والذين هم يراعون ሰው ሲያይ የሚያስመስል የሚሰግድ። ሶስተኛ ስለ ሰላት استعينوا بالصبر والصلاة ልብ አድርገኝ። እንግዲህ ለሚገጥማችሁ ችግር ባጠቃል በሰላትና በሰብር ጠብቁኝ። የሌላ ነገር እርዳታ አትፈልጉ። በምንና በምን? በሰላትና በሰብር ብቻ ጠብቁኝ። እስከ መቼ ድረስ ነው አላህ ምን ጠብቅህ? እኔ እንደምፈልገው يفعل ما يشاء بقدرته وهو الصمد። እና አሁን ወደ ክለሳው እንሄድና አንድ ጊዜ ለማስታወስ ያለው
ወዘክር እነ ዚክረ ተንፈዑል ሙእሚኒን ነው የሚለው። ሰለ ዐለ ረሱል ያ አብደላህ